ያው ምን አስ ያው ሊገለው ይፈልጋል የጭንገፋ መንፈስ እየሰራበት ነው አንድ ሰው እሳት ይበልባካችሁ እሳት ይበልባካችሁ አሃ አሃ እ ምን ልታረገው ትፈልጋለህ ይሄንን ሰው ልገለው ልትገለው ምንድን ነው የጨመርክበት በሽታ እ ልቡን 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 ይዛዋል ይዛዋል ጮክ ብለ ንገረኝ ልቡን ይዛዋል ልቡን ይዛዋል ለስንት ግዜ ልቡን ይዛዋል እ አመልጠኝ ባዚ 15 ቀን 15 ይለው እ አመለጠኝ አመለጠኝ አመለጠ ወይ ስንት ዘመን ተቀመጥክበት ላይው ላይ እድሜ ልኩን እድሜ ልኩን እድሜ ልኩን ታሰቃየዋለ አሰቃየ እና ልቡን ይዛ ታሰቃየዋለ አሰቃያል አሰቃያል ኦኬ አሃ ሆስፒታል አስገብተ ምን ልታረገው ነበር ልትገለው ልትገለው ከሶስት ቀን በኋላ ማች ነበር ከሶስት ቀን በኋላ ማች ነበር ማች ነበር አመለጠኝ የሚገርም አመለጠኝ አመለጠ አመለጠኝ ልቡ ላይ ተቀምጣል ልቡ ላይ ቁጭ ብለህበት አፍንጂሽ ተመልከቱ ማይ ጋድ አረበሉ እናንተ ልቡን ይዘህ ተቀምጣል ቤቱ ምን አረከው ቤተሰቡን ባዶ አ ባዶ ባዶ አረከው ንብረቱን ባዶ ገንዘቡን ባዶ በላው ስንት አጋንንት ሆናችሁ ነው የሰፈራችሁበት 4300 4300 ቁጭ ብለናል አጋንንት ቁጭ ብላችኋል አያት ከቀድመ አ ከአያት ከቀድመ አያት ካያት ከቀድመ አያት ሆ በላሁን ሰዓት ኤክስፓየር ዳርጓል 4300 አጋንንቶች ልቡ ላይ የተቀመጣችሁ ሊቀቡና ለጌታ ለኢየሱስ ጭምጨባ አልልታ ሃሌሉያ ሃሌሉያ እልልታ ጭምጨባ ከዚህ በላይ ለኢየሱስ የጭንገፋ መንፈስ ካላያችሁ ላይ ተገለበጠ ሉክ እዩት የት እንዳለማቅ ምን ያከላል ራሱ አሁን ይሄን የሚያልሰው ያጋንንት እንዴት ይገባበታል ትላላችሁ በጥፊ እንኳን ቢለው ትላላችሁ የለም እንደዚህ የለም ተነሶ እንደሜ የናዝሬት ኢየሱስ ነው ጣላተን የሚሰብረው ወንድሜ ማን ነው ስም ጉልላት ጉልዬ አቤት ከየት ሀገር መጣ ጉልላት ዱከም ከዱከም ዱከሞች መቼም ጉልላትን ታውቁታላችሁ ሰማይ የሚያል ሰውዬ ነው ግን ያባቴ መንፈስ አሁን ገላገለው አሜን በኃይልና በብርታት አይደለም እግዚአብሔር አምላክ ስሙ ይባረክ አሜን እስኪ አንድ ሰው አሜን ይበል አሜን ጉሌ አቤት ልብን ያማል አዎ ሰሞኑን አፉን ይመቃል ይገለኝ የት ሄደ ነበር ሆስፒታል ሄደ ነበር ሆስፒታል ይጃለ ወደ እሺ 18 መርፌ እ ግሉኮስ ምናምን አረ ሰጡ አዎ አልቻልኩ አልቻልኩም አዎ በቴሌቪዥን ሳይ ደረሰ ጋሚ ይደረሰ ብለመጣ አዎ ይሁን ጉሌ ላይ 4300 አጋንንቶች ተቀምጠው ነበር ልብህን ይዘዋል ህይወትን ቢላሽ አርገዋል እነት ይሄ ስራ ምን ይሄ የምትለው ነገር ሁሉ ክስር ስር እንዲል ያረጋ እነት አጋንንት ላይ ነው ያለው በታንጋድ እግዚአብሔር የተመሰገነ ይሁን ጉሌን 4300 አጋንንቶች ከላዩ ላይ ወጣዋል አሜን ልብህን አያፍንህም እግዚአብሔር አምላክ ነፃ አውጥቶሃል ለጌታ ለኢየሱስ ክብር ያለው ሰው ክብር ያምጣ ማደሪያ ይባረክ ኢየሱስ የተባረከ አሜን ጌታን ይዤ አላፍርም ይላል ሰው እዚህ ውስጥ የሚል ሰው አለ አላፍርም የሚል ሰው እውነት ነው አሜን ክብር ለእግዚአብሔር ይሁን ጉልዬ አንተ እዛው የተዋረድክበት እዛው የታመምክበት ከተማ ላይ አሜን
ነገር የተበላሸበት ከተማ ላይ አሜን ዱከም ከተማ ላይ እግዚአብሔር ሚሊየነር ያረጋላል አሜን ሃሌሉያ ጉሌ እግዚአብሔር ሚሊየነር ያረጋዋል አሜን ታምራት ሆኖለታል አሜን እርኩሳን መናፍስ ከላይ ወጥቷል አሜን ተነስቁም ጉሌ አሜን ኢየሱስ ይባረክ ጉሌ ምንድነው ሃይማኖት ፕሮቴስታንት ፕሮቴስታንት ለስንት ጊዜ 2009 ነው ጌታ ነው ያገኘው ስንት አመት 5 5 አመት ጉሌን ግን 4300 አጋንንቶች መጫወቻ አይቻለም ዛሬ የጭንገፋ መንፈስ ተሰብሮ ከሆነ ጉሌን ያየ ሰው ጮክ ብሎ አሜን ይበል አሜን ላንተም ሆኗል አሜን በተሰበ ልጆች ኑሮ ሁሉ ተፈቷል ዛሬ አሜን ቅባት ትፈልጋለህ ጉሌ በጣም መቀባት ትፈልጋለህ እሳት ይደቀብ እሳት ይደቀብ አካባቢው ላይ ሁሉ ተጽኖ የሚያመጣ ብዙዎችን ነፃ መታረግበት ያው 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 ያዘው እልልታ ጥምጣባ ለኢየሱስ ጉሌ መታዚጋ ተመሰክራለህ አሜን ሰላም ከዚህ በኋላ አሜን አፈነኝ የለ ቆጠቆጠኝ የለ ለጌታ ክብር እየሰጠ ሄድ አሜን ኦ ምን ነው ይሄ ልጅ ልጅ ነው ልጅ ነው አዎ እዴ ከማጋ ነው መጣው ከኔ ጋር ኦኬ እዴ አንቺ ምን ነሽ ኦሮ ጎሮ ምን ነሽ ባለቤቴ ባለቤትሽ ነው አዎ እየስ ልጄ ነው ጉሌ ምንሽ ነው ባለቤቴ ነው ኦሮ ጎሮ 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 በል ባለቤቴን እቀፋት እቀፋት ሸፈናት እኮ አሜን አሜን ክብር ለጌታ ይሁን አንቺ ባለቤቱ ነሽ እግዚአብሔር ስሙ ይባረክ አሜን ቤትሽን ዘርሽን የበላው መንፈስ ዛሬ ተገለበጠ አሜን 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 ይሁን ልጁ ራሱ አሜን ሲል ይሁን ተመልከቱት ተገለበጠ ዛሬ አሜን ወራ ሄይ እልልታለስ ጭብጨባ ስጣለኝ እልልታ ስጣለኝ ኡነት ይሄ ብላቴና ውስጤን ነቀነቀው ራሱ አይ ሃቭ ዲስ ካይንድ ኦፍ ቤቢ ልክ እንደዚህ አይነት ልጅ አለኝ ነው ሄያው እግዚአብሔር ምስክር የእግዚአብሔር መንፈስ ይናገረኛል አይ ፕሮፌሳይ አሜን ይሄ ልጅ ታላቅ ነብይ ነው የሚሆነው ማካቲ አራዲያማ ይቀባ የምትሉ ሰዎች እጃችሁን አንሱ ይቀባ በሉ አሜን ያው አባቱ ተቀብቷል እሱን እቀባለሁ አሜን ማነው ስም በረከት ና በረከት እዚህ ጋር ቁም ቁም እሱ ጋር በረከት ቅባት ትፈልጋለህ በላ እልልታ ጭብጨባ ለጌታ ለኢየሱስ ክብር ዘምር አለኝ ዘምር አለኝ ጭብጨባ ስማለኝ እልልታ ጭብጨባ ለጌታ ስራ ተሰርቷል ዘምር ቀበር ተሰብሯል ዘምር ማልቀስ አበቃ ዘምር እኔ ካንተ ጋር ነኝ ስራ ተሰርቷል ሃሌሉያ እና ጉሌ ቤት የገባው ጋኔን ፈረደበት ዛሬ እግዚአብሔር አምላክ ወጋው ጉሌ ተቀባ ልጁ ተቀባ እናቲቱ ትቀራለች ነይ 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 ወደዚህ ያጅጀን እጀናጅ እጀናጅ ሁሉ ታጥጨባ ለጌታ ለኢየሱስ ዘምር አለኝ ዘምር አለኝ
ዘምር አለኝ ዘምር አለኝ ስራ ተሰርቷል ታዲያ ለዚህ ጌታ ምን ይከፈለዋል ባልየው ተፈቶ ልጁ ተቀብቶ ሚስቱ ተቀብታ እንደ ጌታ ያለ ማንም የለም ስሙ የተባረከ ይሁን እስኪ አሜን እስኪ አሜን ኢየሱስ ክርስቶስ ጌታ ነው ተነሽቴ በርዬ በረከት ወዳለሁ እሺ እኔም ወዳለሁ እኔ በጣም ነው ወድና አልቀፍ እስቲ እልልታ ጭብጨባ ለኢየሱስ ሄ እልልታ ከዚህ በላይ እኔን እያዩ እንደኔ የሚያርጉ ልጆች እንዳሉ ብዙ ወላጆች ይነግሩኛል በዚህ ሰዓት በኢትዮጵያም ከኢትዮጵያም ውጭ ላላችሁ ህፃናቶች ቃል አወጣለሁ አውሬ አይበላችሁም በእግዚአብሔር መንግስት ውስጥ ታላቅ ተጽዕኖ የሚያመጣ ብላቴና ትሆናላችሁ ተቀበሉ ኢየሱስ እንታ ጥብጣባ ለጌታ ኢየሱስ ይባረክ ደስ ይያላችሁ ግልዬ ዘና ብለ ጅንክ ዝከተ አገሩ ሞልተ በሰላም ሂድ አሜን ሃሌሉያ ሆኖላ ተባረክ አያይ አሚገርም ነው አ አ ምን አልክ አሳብዳታለሁ ለምን ትራሽ ዶክመንት አላመጥኩ አ ዶክመንት አ ወጣችሁኮ ዶክመንቱን አ ፈር ነበርት እሺ ካዛ በዛ ምክንያት ትራንዶት ከነራቀታ እንዳትቀየር ነው በቃ እንዲያከ አንከራ ታጨነጋግፋታለህ ከራተካ ታንከራተታለህ ሳያን ትንቻይላን አይተ ስንት ሆናችሁ ነው እላዩዋ ላይ የምትሰሩት ስንት ሆናችሁ ነው ስንት ሆናችሁ ነው የምትሰሩባት ቁጥራችሁ ስንት ነው ወይኔ ተባጠልኩ አ 36 ናቸው ኦኬ አንተስ አንተስ እዚህ ጋር ያለው እሺ ልገለው ነበር ልትገለው ነበር ልገለው ነበር ምን ያረከ ነው የምትገለው ሁሉ ነገሩን ይዛው ሁሉ ነገሩን እንደጅብ ነደዋለሁ አ ለሊቱን እንደጅብ ነደዋለሁ አ አለኔ ወንድለም እንዴ ወንድለም ማንንም ሰው ማንንም ወሰን አይነከው አይነከው አው ያላንተ አው አንተ ብቻ ነህ እሱ አው መኪናው ተከተትኩት ኦኬ አው ቁርጥርጥ አርጌ ቁርጥርጥ አርጋ ቁርጥርጥ አርጌ ለያለው ነበር ኦኬ አልቻልኩም አሁን ምን አዘጋጅተለታል እስቲ አሁን ከቤቱ ወጥቶ ራሱን እንዲያጠፋ ኦኬ ራሱን እንዲያጠፋ ትዳሩ እንዳይባረክ ትዳሩ እንዳይ ልጆቹ እንዳያሳድግ ልጆቹ እንዳይ ገንዘቡ ብትል እንዴ እንዲበት እንደዚህ ነው ግን ኦኬ እንዴት ነው የገባህበት ወደሱ በምን ገባህበት ተልከህ ነው ተልከህ ነው አዎ ማን ነው የላከው ሰው አዎ ማን የላከው አዎ ታደሰ ካሳ ይባል ታደሰ ካሳ ታደሰ ካሳ ይባል በድግምት ነው የላከው አዎ ስንት ብር ከፈለ ታደሰ ታደሰ ካሳ ስንት ብር ከፈለ 25000 ብር 25000 ብር አው ስንት አመት ነው ላይ ላይ ተቀመጥከው 25000 ብር አው ተደግመ አው ስንት አመት ተቀመጥክበት ስንት አመት ተቀመጥክበት 13 አመት 13 አመት ኦኬ ዛሬ 25000 ብር የተደገመ ድግምት 13 አመት የተቀመጠ በታደሰ የተሰራ ድግምት ሰዓታችሁ አለቀ አንተ 3.5 ለምንድን ነው መታመጣው እንዳይሳካላት ነው መስለው አንተ መሃል ያለህም ለቀቃትና በጌታ በኢየሱስም እልልታ ጥምጨባ ለኢየሱስ ክብር እስቲ ቀናቀና ወደላይ አዲስ ክብር መጥቷል በሌላዬ ሃሌሉያ ከደምና ኢየሱስ ይባረክ አይዞ አይዞ ሉክ
Oh my brother, when the man. Aizo. አይዞ ማነው ስምህ? ማርዬ ነው። ማርዬ? አዎ። ማርዬ ከየት ሀገር መጣ? ከናዝሬት። ከናዝሬት? አዎ። ማርዬ? አቤት። ምንድነው የምትሰራው ስራ? የምሰራው ባለሙያ ነበርኩ። የምን? ግንበኝነት። ግንበኝነት? አዎ፣ ድለላ። እንዴት ነው ስራ ግን? ድለላም ግንበኝነትም ነበር። ስራ እንዴት ነው? ምንም ስራ የለም። ብር የለም? ምንም የለም። ስራም የለም? አዎ። ታደሰ ምን ነው? ምንም አይደል፣ ጎረቤት ነበር በፊት። አዎ። እኔ የምልህ ታዴ፣ ምንድን ነው ሃይማኖትህ? ክርስቲያን ነኝ። ኦርቶዶክስ። ኦርቶዶክስ። እግዚአብሔር ኦርቶዶክስን ይባርክ። አሜን። ዛሬ ግን የፈታህ ኢየሱስ ክርስቶስ የእግዚአብሔር የበኩር ልጅ ነው። አሜን። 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 በ25,000 ብር ደግሞ ድግምት ላይህ ላይ ነበር። አሜን። ይሄ ድግምት ከላይህ ላይ ወጣ። አሜን። ከዚህ በኋላ አሜን ስራ ይው እንደ ጉድ። አሜን። ኦ ደከመኛ በቃኝ ካላልክ በስተቀረ አሜን ስራ ይመጣል። አሜን። ህይወት አሜን ተስተካክሏል። አሜን። እቴ ማነው ስምሽ? ነይ እስቲ አይዞሽ። ማነው ስምሽ? አያንቱ። አያንቱ አይዞሽ። ደንግጣለች። ከየት አገር መጣሽ አያንቱ? ከሩቅ አገር ነው። ሩቅ አገር? ምንድነው ሩቅ? እዛ ወደ አርሲ ወደ ወርቃ የሚባል አገር። ወደ አርሲ? አዎ። አንቺ እንዴት መጣሽ ታዲያ? ዶክመንቴ ውጤት አለኝ። በጣም ሰርቻለሁ። ከሴቶች ውስጥ ራሱ በጣም እዛ ሀገር ሰርቻለሁ አለኝ። እሺ። ከዛ በቃ አልተሳካልኝ። ከቤተሰቦቼ ጋር ጣላለሁ። እነሱ ደግሞ ሙስሊም ናቸው። አባቴና እናቱ ሙስሊም ናቸው። እነሱ ሙስሊም ከሆንሽ ወይ ወደኛ ከተመና ሸኛ እናስተምረሻለን ምናምን አሉኝ። አንቺ ደግሞ ጌታ ይሻለኛል አልሽ? እኔ አልፈልግም አልኩ። በጭራሽ ይቅርብኝ። የሰው ቤት እጄ በቃ ዛሪጨ እንደ አኖሬ እንደ ትምህርት ከእግዚአብሔር ጋር ይሆነኛል ብለሽ ትተሻቸው ወጣሽ? በቃ የሚገርም ነው እህቴ። ይኸውልሽ ውጤትሽ ላይ ተጠምጥሞ አንቺ እንዳታፈሪ ያደረገው መንፈስ ተባሯል። አሜን። አሜን። እናትሽም አባትሽም ኢየሱስ ክርስቶስ ነው። አሜን። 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 የታመንሽው ጌታ አሜን ያድንሻል። አሜን። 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 ጌታን አመስግኝ። እዚህ ጋር ቁሚ ቁሚ፣ ሁለታችሁም ቁሙ። አያሳዝኑም? ሰው እኮ ምን እንትን ነው እንዴ አሁን እናንተ አንዳንድ ሰው እኮ እንትን የሆነ ጨዋታ ይመስለዋል። ጨዋታ እና ቼክ አድርግ እንዳልሆነ ቲያትር እየሰራ ነው የሚመስለው ሰው ግን ግራ ገብቶታል። አባ አመሰግናለሁ። ጌታ ይባረክ። ሁለታችሁም እግዚአብሔር አምላክ ፈቷቸዋል። አሜን። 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 ነይቴ ከየት ሀገር መጣሽ አንቺ? እዚህ ደብረዘይት። ጌታ ኢየሱስ አንቺንም ፈቷል። ስምሽ ማን ነው? ብሩክታይት። ብሩክትዬ ኢየሱስን አመስግኝ። አሜን። አሜን በያ። አሜን። ሃሌሉያ። ቅባት ከላይ ላይ ይመጣል። ትፈልጋለህ ቅባት? እፈልጋለሁ። እፈልጋለሁ። እልልታ፣ ጭብጨባ ለኢየሱስ ክብር። ጠላቴን ጥሎ ስላሳየኝ ልቤ በደስታ ዘምር አለኝ ዘምር አለኝ ዘምር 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 አለኝ አምልክ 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 አለኝ ስገድ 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 አለኝ ለሱ ዘምር ዘምር አለኝ። አሜን። ጌታ ኢየሱስ ይወዳቸዋል። አሜን። አንቺ ማጋን የመጣሽው ዛሬ እዚህ ሀገር ዘመድ አለሽ? አረ ምንም ዘመድ የለኝም። እኔ በቃ የሰው ቤት እየሰራሁ ሰው ቤትም ትሰራ ምንም አልተሳካ። መቼ ነው አሁን? በቅርብ? አዎ በቅርብ ጊዜ ነው የመጣው። ደግሞ አንተ ቻይና ላይ ቼ የሰው ቤት እየሰራ
አንቺ ግን አሁን በሰራሽ በዚህ በመጣልሽ ውጤት ስራ ማግኘት ትፈልጋለሽ? አዎ። ከዚህ በኋላ ሰው ቤት አትገቢም አንቺ። ውጤቱን ይዘሽ ከብረሽ ከፍ ብለሽ ወላጆችሽ ያያሉ። ብልልታ ጭብጨባ ለኢየሱስ ክብር። ግራ ገብቷት ውጤት ይያላት ያለ ቦታዋ አያችሁ ሰይጣን የሰራው ነገር ሁሉ የሚበላሽ ሆነ ምንድነው እሱ ጭንገፋ ነው እግዚአብሔር አምላክ ጭንገፋን አፈረሰ ለጌታ ለኢየሱስ ክርስቶስ ክብር ያላችሁ ክብር ስጡ እግዚአብሔር ይባረክ አሜን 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 ኢየሱስ ይባረክ ሃሌሉያ ጌታ ይባርካችሁ ሂዱ ደስ ይላችሁ አይዞሽ እሺ ምስክርነታችሁን በኢየሱስ ስም ይዛችሁ ተመጣላችሁ ጌታና መስክኑ ደስ ይላችሁ ሂዱ ايه يتلكو منفس نو تلكو ني متاو بتلكو عالم تلكو ني متاو هاقالو هاقالو واو لانتا ني متاو واو تككل واو اوكي من من ارغ بلو نو يلاكو غدلو غدلو تبل اه اوكي بمن ملكو نو لمغدل يتلاكو بمن بيون بيچا غدلو نو يتبالو بمنون بيون بيچا غدلو تبالو جوچاچو نانسو ጠላቶቻችሁ በኢየሱስ ክርስቶስም ይገደላሉ። አሜን። አሜን አላለኝ ማንድ ሰው እህ ያልጋ። I can kill demons. አጋንንቶችን መግደል ይችላል። ጆቻችሁን አንሱ። ጠይ ወራዚ ተጋርጋችሁ አራቱንም ተጋ ተጋ። በጌታ በኢየሱስም ልቀቃቸውና አው! ልልታ ጥብጣባ ለኢየሱስ ክብር። ተነሱ ወንድሞቼና አቶቼ ተነስ ቤቢ አህ ኢየሱስ ይባረክ ሎክ የት እንዳለ ያቀም ደ ሰላም ነው ደና እግዚአብሔር ማን ነው ስም ጸጋብ እ ጸጋብ ጸጋብ ከየት አገር መጣ ጸግሽ ከሻሸመኔ ከሻሸመኔ አዎ ኦ ሻሸመኔ ላይ የሚሰራውን ወጋውት አሜን እዛ ምድር ላይ የሚሰራውን አሜን ወግቻለሁ አሜን አው ዛም ይሰራውን ታቃላችሁ አይደል ጸጋ አቤት ተወደኛለ በጣም አውነት አውነት በጣም ቻናልን ራስ ከተታተለ ሁሌ ነው የምትከታተለው አአ እስማ እኔ ራሴ በጣም ነው የምወደው አሜን በእውነት እኔ ራሴ ጸግሽን በጣም ነው የምወደው አሜን እሱ ደግሞ እኔን ይወደኛል ግን ጸግሽ አሁን ልገል ፈልጋለሁ አልከኝ ምን አርገ ነው አላልኩም እንዴ አራኔ መስከር ለጥራ እንዴ ሰንት ከሺ በላይ እገልሃለሁ አሁን መግደል ፈልጋለሁ ተልከኝ ነው መጣው አልከኝ አሁን አራኔ አልተላኩም ሲጀምር ጸግሽ ኢየሱስ ይወዳል አሜን ጌታ ኢየሱስ ይወዳል አሜን እግዚአብሔር ባር እሱ አይደለም እሱ ላይ ያለ መንፈስ ነው ከዛ ሀገር የነፍሰ ገዳይ መንፈስ በኢየሱስም ገደልኩት ዛሬ አሜን በኢየሱስም እስቲ ጆቻችሁና ለሻሸመኔ ከተማ እንጸልያለን አሜን ጆቻችሁና ሻሸመኔ let every saints በዛ ያሉ ቅዱሳን በዛ ያሉ ወንድ ሴት ሽማግሌ ወጣቶች እግዚአብሔር አምላክ በጌታ በኢየሱስ ክርስቶስም የምድራችሁን አፈር ከተማችሁን የሚጠብቅ የክርስቶስን ሰላም በኢየሱስ ስም ለከተማችሁ ተናገርኩኝ አሜን እግዚአብሔር ባርኳችኋል ሻሸመኔ ንግዷ ህንጻው አገሯ ህዝቧ በኢየሱስ ስም ይለመልማል አሜን እግዚአብሔር አምላክ ይባረክ ለጌታ ከፍ ያለ ልልታና ጭብጨባ ወጣቶቿ ይለመልማሉ እግዚአብሔር ይባርካችሁ ደስ ይላችሁ ጌታን ያከብራችሁ በሰላም ሂዱ ጸግሽ ተባረኩ ሂዱ በሰላም እግዚአብሔር አላህ የጻፈው አላታለሁ አሃ ነኛታይ ጉበደይ ዋዮ ዋዮ ዋይ ናናጀታ እኛዋቲ እኛዋቲ እኙ ናናጀታ
አኙ ናት ወያ አኙ አቲ አኙ ወያ ማታሽ ተጨጭዘ ራቁታ አሃ በጸጉሯ ላይ አሰርቼባታለሁ እሺ ወያ ወይ ወያ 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 ኦኬ ጸጉሯ ላይ የተደገመ ከጸጉሯ ላይ ተቆርጦ ነው የተደገመው በድግምት ነው እንደዚህ ያረጋዋል ቀድም በጸጉሯ ላይ የተሰራ ድግምት እብድ ሊያረጋት ነው እብድ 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 ናናጀሰማ ጋድላ ገላታለሁ ወያ ገላታለሁ ወያ ጸጉሯን ቆርጬ ወስጃለሁ ናኛ ጠቃ እበላታለሁ ገላታለሁ ኦኬ ዛሬ እኔ ራሴ በላሃለሁ አረ መቃ ጎፍታ ኢየሱስን እብደ ጎፍታ ኢየሱስን እኛ ተምታ አዎ አ ጸጉሬ ላይ ሰራለ ተራን ጸጉሬ ላይ አዎ ኦኙ ከነረቶ ጀት 1500 ኦኙ ዳ ከነረተ እርገም ወጀቺ ዘረት ኦኙ ዳት ቡዳ አንደ በሳሽ ይትረት ቡዳ ኦኬ ወዮ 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 እስቲ ጆቻችን አንሶ ጣላቴ በሉ ወዮ በኔ ፋንታ ወዮ ዛሬ አልቅሷልና ወዮ የኔ ነገር ወዮ ተከፍቷል ወዮ ወዮ እያለቀሰ ያለው ጣላት ነው ዛሬ እግዚአብሔር አምላክ ለሁላችሁም ጭንገፋን ሰብሯል ወዮ ወዮ በጠጉር ላይ የተሰራችሁ በጌታ በኢየሱስ ክርስቶስም ሊቀቁና አጥፋ ብሎ ለእስራኤል ነግሮት ነበርና እግዚአብሔር በአማሌክ ጥፋት ውስጥ ለእስራኤል የሚበጣውን በረከት ስለተረዳ አስቀድሞ ስለጥላቶቹ አወራው ዛሬ ቁጭ አርጎ እንደ ቴሌቪዥን አንተን ሲያስለቅስ የነበረውን እየሰበረ የሚያሳይ ቲያትር አይደለም ያንቺና ያንተ ህይወት እየተፈታ እንደሆነ እርግጠኛ እንድትሆኚ ነው ይቆሩ በቃ ይቆሩ አልቀሰ አይደለ ተራ ይው ጣላት ቆሞ ሲል አንተ ደሞ እጅን አጣምረ ባለው ወጋው ላለ ነው እንዴ ቻካ ባራል ጋልበታው ትላል አሜን ይወል እግዚአብሔር አምላክ ትልቁ ስራው አንተን መካስ ሲፈልግ እንዳደረጉ ጣላቶችን ያደርጋቸዋል አልቀሰ ከሆነ ሲያለቅስ ያሳያል ወዮ ብለህ ጨንቆ ከሆነ ሲያስጨንቅ ያሳያል እዚህ ቆሜ ሰዎችን እየፈታው ነው እፈታለሁ አንተን እፈታለሁ አንቺንም እፈታለሁ ሁሌ እፈታለሁ እስኪ አሜን አሜን ደስ እቴ ማነው ስምሽ ዳሪቱ እ ያዲቱ አፋና ማሬ በጋ ትንሽ አውቃለሁ ትንሽ ጭንቅላትሽ ምን ድረም ይስማሽ ጭንቅላቱ ሁሌ ያስጨንቃል እንቅልፍ ሲተኛ ወደ ያስጨንቃል በቃ ያዞራል ሁሌ ያዞርሻል አው አኪም ቤት ሁሉም ይሄዳሉ አኪም ቤት ሄጅ ነበር አው ታይቦድ ሁሌ ይላሉ መድኃኒት እየወሰድኩ ነበር ግን ጭንቀት ሁሌ ጭንቀት ከየት አገር ነው የመጣሽው ከሞጆ
ሞጆ ኢየሱስ ይባርካችሁ። አሜን። አንቺ ከየት መጣሽ? አዱላላ። አንቺ ከየት መጣሽ? አንቺስ? አምቦ። ከአምቦ? ኦ እህቶቼ ኢየሱስ ክርስቶስ ይወዳችኋል። ከሁላችሁም ላይ ዘንዶ ከላያችሁ ላይ ተቆርጧል። እግዚአብሔርን አመስግኑ። ደስ ይላልሽ። ከዚህ በኋላ አያምሽ። አሜን። እግዚአብሔር ይባርክ። ደስ ይላላችሁ። እግዚአብሔርን እየባረካችሁ በሰላም በሰላም በሰላም። ያው ይሄን የሚያህል ሰው አባታችን ዛሬ ሲንት ሚሊዮን ለኛ ብዙዎች ናቸው። ብዙዎች ናቸው እኮ። አዎ ብዙዎች ናቸው። ብዙ ናቸው። ብዙ ናቸው። አንተስ? የምድራሻዋ የሚናገር ስፍራ ናቸው። እናት ናቸው። አባት ናቸው። ስጆቻችሁን አንሱ። የእናቶቻችን ቀንበር ይሰበር። የአባቶቻችን ቀንበር ይሰበር። መርገማቸው ይሰበር። ልቀቃቸውና በኢየሱስም ፍሪ። እልልታ ጭብጨባ ለኢየሱስ ክብር። ተነሱ ነፃ። ኢየሱስ ክርስቶስ ጌታ ነው። በሕይወት ያኖረ ችርነቱ ልንገር ምረቱ ሊዘሚ እኔ ልቀኝል ኦ ግኔ ስጆቻችሁ ነው። እግዚአብሔር አምላክ ነውና መሐሪው ጌታ ምስጋና ይብዛል። ቸርነቱ ልንገር ምሕረቱ ልዘሚ እግዚአብሔር አምላክ ስሙ ይባረክ። የነፍሳችን ጌታ አባቶቻችንን እናቶቻችንን የፈታ ጌታ። አባቴ ማን ነው ስም? ዮሐንስ። ዮሐንስ ከየት ሀገር መጣ አባ? ከወንጂ። ከወንጂ? ከወንጂ ሸዋ። ከወንጂ ሸዋ። ማማ ማን ነው ስምሽ? ሙሉዬ። ከየት መጣሽ? ከሞጆ። ከሞጆ። ኦ ማማ ከየት መጣሽ? ከሳር ቤት አዲስ አበባ። እሺ። ለ14 አመት ሙሉ እንቅልፍ የለኝም። ተኝተሽ አታውቂም? አዎ በታብሌት ነው 4 አመት። ማማ አይዞሽ ጠላትሽ ዛሬ ተወግቷል። 14 አመት መድኃኒት ትበያለሽ። እንቅልፍ የሚባል የለም። የማገለግለው ጌታ ምስክሬ ነው። ዛሬ የእግዚአብሔር መንፈስ ፈቶሽ ከሆነ የወደቅሽበትን አታውቂም። አሜን። ነፍሴ ሆይ እግዚአብሔር አምላክ ነውና መሐሪው ጌታ ምስጋና ይብዛለት ቸርነቱ ልንገር ምሕረቱ ሊዘምር። አይዞሽ ሊያሳምንሽ ነው የሚፈልጉት። ሉክ ሽባ አርጓታል። እጇን ወጣት ልጅ ነች። ነይስቲ ነይ እናቷ ነች ወይ በቤተሰቧ ወይ አንዷ ብቻ ነይ። ሉክ እስቲ ስታመጣት እንደዚህ ነው ወይ ያመጣቻት ወይስ ምንድን ነው እንጠይቃለን እስቲ። እቴ ምንሽ ናት እቺ? ልጄ ነች። ልጅሽ ናት? እና እንደዚህ ብላ ምትል ሴት ነው ያመጣሽው ወይስ ቀጥ ያለች እንዳንቺ የመጣሽው? ያለችውን ቀጥ ያለችውን ነው። ቀጥ ያለችውን ነው እንዴ? እስቲ እስቲ ግን እርግጠኛ ሁኝ። ምክንያቱም ይሄ እጇ እንደዚህ ብሏል፣ እግሯ ተጣሟል፣ አፏ ወደዚህ ዞሯል፣ ፊቷ ወደዛ ዞሯል፣ አንገቷ ተጣሟል። እና እስቲ በደንብ ያት። ምናልባት ያንቺ ከሆነች አቃለው። እኔ ልጄ ነች። ያንቺ ነች? ከየት ሀገር ነው የመጣችሁት? ከዴራ። እ ከዴራ? ከዴራ ነው። ታዲያ ምንድነው እንደዚህ ጥምም የሚያረጋት? አሁን አላወቅሽም? ስታመጣት ቀጥ አድርጋ ነው ያመጣቻል። ግን እዚህ ጥምምምም ብላ አሁን አፏን ዘጋግቷት አጠባም ማዋታል። ኦ ከዴራ ነው የመጣችሁት? ትማራለች? ስንተኛ? አስረኛ?
ኦኬ ቤት ውስጥ የምታዩ ነገር ነበር እሷ ላይ የተለየ የምትዩ ነገር እሷ ባህራ ይለያል የሷ ይለያል ለምሳሌ ምን ምን አለ በቃ አላት ወቅት እሺ ወቅት አላት ወቅት አላት ኦኬ ምንድን ነው የምትሆነው በዛ ወቅት ምን ትላለች መናገር አትናገርም በቃ ትቆጣለች ባህሪዋ ባህሪዋ ይቆጣል ግን አሁን በነገራችን ላይ ስሙኝ እንደዚህ እንደተጣመመች እኔ በተዋት እንዲሆን አልምትቀረው እያት እስቲ እንደዚህ ሆነ እንደዚህ እንደ አሮጊት እኔ በቤቴ ብዙ ነው ታሪኬ እኮ ምንድነው እጇን እንደዚህ ያደረገው በቅንድብ አይደለም በአፍ ንገረኝ በአፍ ንገረኝ አንተ ነህ ወይ አንተ ራስ አጣመምኮ እጇን እድሏን ምን አደረከው ዘጋጋው ዝግት አደረከው ኦኬ እኔ መንግስቱ ሰርቷል እሺ ባስተር ብርና በፖስት ካርድ ሰርቷል በፖስት ካርድ ይፈልገው አግኝቷል አግኝቷል ዛሬ አውሮፓ ይሆንም ግን ሰርቷል ያባት ነበር አባታ ሚስተፈልግልኛለው አትመጥነው ለሽናት ግን አባታ እዚህ ሚስታጣዋለው እሱ ግን በፖስት ካርድና ባስተር ብር አሰርቶ ሰጥቷል ያባት ነበር ግን እግዚአብሔር አስመለጣ ዛሬ ደሞ ልደፋት ነው ንደፋት ነው ኦኬ መንግስቱን አንተ በስንት ብር ነው ያስደራው በቃ ሮሮ ባስራስር ብር ይሰጣታል ባስራስር ብር ሁሉ ግዜ በእጅ ነው የሚሰጣት በእጅ ነው የሚሰጣት ካላገባውሽ ብሎ አላላትም እሱ ግን ሊያገባት ይፈልጋል አዎ አልነገራትም ሳይነግራት ግን ይሰራባታል አዎ ስለዚህ አሁን አንተ አጣማህ ዛሬ ልገላት ትፈልጋለህ? እጇን ሁሉ ቁልምምም አርገዋል። ስንት ናችሁ ላይዋላ ያላችሁት ግን? ሁለት ናችሁ። ሁለቱ ናችሁ ነው እጇን እግሯን እንደዚህ ጥምም ያረጋችሁት? ኦኬ። አባታ ቤተሰብ የሚላከው አብሮት ይተኛል። አብሮት ይተኛል። ለሌለኝ ማታ ሁልጊዜ ማታ አብሮት ተኝቶ ጠዋል እናቷን ነገራት ዝም ባይ አጣምንሽም አልኳት። ዘማሪች ለተመጣ ስትላ አባቷን አስቀራውት እንዳይመጣ ያደረኩስ ማማ አባቷ ስሙ ታምሩ ኦኬ እንዲሞት ፈልጋለሁ እሱም እንዲሞት ፈልጋለሁ እሷም እንድትሆን እሷም እናቷን ምን አረካት እናቷ ፊቷሊ ማዲያ ተዘጣውባ እግሯን አሳበርኩት በቃ እሷም ትሞታለች ትንሽ ቀን የቀራት ትሞታለች መጀመሪያ ግን ታምሩን ነው የምደፋው ከዛን እሷ በልጅነቷ ትቅም ነበርውላ አሁንም ቅርንትለት አርብለት እሱ የቃመ ነበር አባታ ጫቱን ትቶ ሲወጣ አንስቼ አስበላሁት አስበላሁት እሱ አጣቀም ነበር አስበልቼ ከዛም ማታ ምን አርገሽ ነው አልኳት እሺ ዝም አለችኝ አስበላታለሁ ጫት ኦኬ ኦኬ ሁለታችሁም አጋንንቶች መንግስቱ 10 ብርና ፖስት ካርድ እየሰጠ እምልምል ያደረካት መንፈስ ዛሬ ታሪክ ተዘጋ ልቀቃትና እልልታ ጥብጣባ ለጌታ ለኢየሱስ ክብር ታሪክ የጀመረ በቀራን የሆነ በመስቀሉ ግርጌ አጋጣሚ አይደለም የኛ ታሪክ የጀመረው ከ2000 ዓመት በፊት መስቀሉ ስር ነው ለዚህ ደስ የሚለው ሰው ካለ ለልታ ለጌታ ተነሽ እስቴቴ ሚሚ አሁን እንደዚህ ነው በሬዘሻት የምትጠሹ እጇ እንደዚህ እግሯ እንደዚህ አው ሁሉ ነገር እንደዚህ ነበር አው ያው ጌታ ኢየሱስ አስረክቦሻል አሜን ማን ነው ስምሽ ሚሚ ማን ነው ስምሽ ስብና ነይ ተጋቢ ወደዚህ
ቆም ይስጣ ማን ነው ስምሽ ስፍና ስፍና ስንተኛ ፍልሽ 10 እኔ መንግስቱ ነኝ አልሽ አንቺ ደሞ አሁን ደሞ ስፍናት ያለሽ ስንት ስም ነው ያለሽ አንቺ ማን መንግስቱ ነኝ አልሽ እኮ አሁን ማን ነው ስሙ ስም መንግስቱ ማን ነው ስምሽ ስፍና ስፍራ ነው ስምሽ ስፍና ስፍራ ስፍና ስፍና ኦኬ እንዴ አሁን መንግስቱ ነኝ አላለችም እንዴ እ ኦኦ ስፍና ደሞ ሁለት ነኝ አልሽ እኔ እንዴት ነው ሁለት ይሆንሽው ራሱ ስንት ነሽ አንቺ ምን ሆነሽ ነው ታዲያ ሁለት ነኝ የምትይው እ ሁለት ነኝ አልሽ እኮ አንቺ አሁን አሁን አንድ ነኝ እንዴ አሁን ሁለት ነኝ አላለችም እንዴ ስንት ስፍና ነው አንቺ አንዴ መንግስቱ ነኝ አልሽኝ አንዴ ሁለት ነኝ አልሽኝ አሁን እኮ ነው አሁን አንዴ ደግሞ 10 ብር ነኝ አንዴ ፖስት ካርድ ነኝ አልሽኝ ማነሽ አንቺ ፖስት ካርድ ነሽ እንዴ አንቺ እንዴ አሁን 10 ብር ነኝ ምናምን አላልሽም እ እርግጠኛ ነሽ እርግጠኛ ነሽ ኦኬ እንግዲህ ቀደም መንግስቱ ነኝ 10 ብር ነኝ አሁን ደግሞ ስፍና ነኝ ሚገርም ነው አባትሽ ማን ነው ስሙ ታምሩ መግደል ፈልጋለሽ እሱ እንዴ እኔ እንን አላምንም መግደል ፈልጋለሁ አልሽ ታምሩን አሁን ትወጃለሽ ታምሩ ስፍና ወደዋል እኔ አልገለውም እንዴ መንግስቱ የሚባል ሰው ታቀልሽ ማንሽ ነው ማለት እኛ ቤት ተጣ ነበር መጣጥ ቤት ነበር አሃ መጣጥ ቤት ነበራችሁ እየመጣ ይጣ እሺ 10 10 እንዴት ነው ይሰጥሻል ኦ ማለት አስተናግድ ነበር የተወሰነ ሰዓት ነው ስለዚህ 10 ይሰጥሻል 10 ብር ይሰጠኝ ነበር ዋው ደግ ነው በጣም አረ ከዛ እንደገና ይመጣና አሁንም በሌላ ቀን ደግሞ ይጣጣና አሁንም 10 ይሰጥሻል አንድ ቀን ደግሞ ፖስት ካርድ ጨመረልሽ 10 ፖስት ካርድ እንደ በቃ እኮ የሚገርም እኮ እስቲ ጆቻችሁን አንሱና የተወጋ ይሁን ብሎ በነገራችን ላይ ስሙኝ አጋንንት ትምርት ነው ይሄ ፖይንት ኦፍ ኮኔክሽን ይፈልጋል አንቺን ለመምታት የሆነ ነገር ለማረክ ከፈለገ መገናኛ ይፈልጋል ለምሳሌ በምትቀበዩ ቃ አንቺ ያሰጣሹ ኦር ደግሞ የአንቺ የሆነ ቃ ብቻ የሆነ ብቻ መገናኛ ይፈልጋል በገንዘብ ሊሆን ይችላል በሆነ ነገር እና ታዲያ ምን ላይ አርቀኑ ሙሉ ሳልቀበለዋል ወይ ምን ላይ አርግ ለምትሉ ሰዎች መልሳለ ገና በጠዋቱ ቀኑን ሳትገናኝ እያንዳንዱ ያንቺን ነገር ወዳንቺም የሚመጣውን እጅሽንም በናዝሬቱ ጌታ በኢየሱስ ደም ሸፍኙ ይስማል በኢየሱስ ደም ምን በዩ ሸፍኙ እጅሽን ማን እንደሚጠብጥሽ አታቂም ማን እንደሚጨብጥህ አታቅም ማን ምን እንደሚሰጥሽ አታቂም ማን ምን እንደሚቀበል አያቅም ስለዚህ በጌታ በኢየሱስ ክርስቶስ ደም ራስሽን ሸፍነሽ የእግዚአብሔር ቃል እንደሚል ቀኖቹ ክፎች ናቸውና ዘመኑን ዋጁ እያንዳንዱ ቀን እንደው እንግሊዘኛው every days are evil ነው የሚለው እያንዳንዱ ቀን ምንድነው ራሱ ሰይጣን ነው የሚለው ሰኞ ሰይጣን ነው ማክሰኞ ሰይጣን ነው ሮብ ሰይጣን ነው ሐሙስ ሰይጣን ነው ቅዳሜ ሰይጣን ነው ሰባቱም ቀን ሰይጣን ነው ስለዚህ redeem the day ይላል እንግሊዘኛው አማርኛው ደግሞ ቀኖቹን ምን በሉ ዋጁት እንዴ ነው የምትዋጀው ያው ትምርት ነው እዚህ ያለው ምን ሰው ጆቹን ያሳየኝ ቀኖን ምን ያርገዋል ይዋጀዋል መዋጀት ማለት የራሱ አርጎ ይወጣል ማለት ነው አንተ ባለዋጀው ሐሙስ ውስጥ ምን እንደምትቀበል አታውቅም ወንድሜ ስለዚህ ቀኖን ምን ታርገዋለህ ሐሙሱን በኢየሱስ ደም ሸፍነ ቀኑን ዋጅተው እጅን በደሙ ሸፍነ ልጅ ጋር ለልጆችን ቤት ካለ ቤትን ሸፍነ ተወጣለ የደጋሚ ድግምት አንተ ላይ ምን አይልም አቤት ይስማል ወይ ይስማል ወይ አይሰራም ስለዚህ ይሄ ትልቅ ትምርት ነው አንቺ የምትቀበዩ 10 ብር የምትቀበዩ ፖስት ካርዱ ድግምት ነው አስሮሽ ነበር ቁልምም አርጎ በታንጋድ እግዚአብሔር ይመስገን ዛሬ ተፈተሻል እንኳን ደስ አለሽ እቺ ምንሽ ነች አጠገብሻል እናትሽ እሷስ እቀፈያቸው እስቲ
እንኳን ደስ አላችሁ በይና ቀፏቸው ሺስ ፍሪ ነጻ ጌታ ይባረክ እልልታ አላችሁ ማሚ ደስ አለሽ አዎ ደስ አለሽ ከየት ነው የመጣችሁት ከዴራ በኢየሱስም በጤራ ምድር ያሉ ወንድሞችን እህቶችን ኖዋሪዎችን ህዝቧን ሁሉ ባርኩኝ በጌታ በኢየሱስም እግዚአብሔር ይባርካችሁ ታምሩ ነው እ ታሜ ሰይጣን እዚህ ደግሷል አንተ ግን በኢየሱስ ደም ተሸፍናል ጠላት ተዋርዷል እግዚአብሔርና መስግን ደስ ይያላችሁ እግዚአብሔርን ይባርካችሁ እልልታ ለጌታ እየሰጣችሁ ይሄዱ እግዚአብሔር አምላክ ስሙ የተባረከ ይሁን አሜን የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ